ሰላም ሰላም የኤክሶ አካዳሚ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሻውል ነኝ። ዛሬ የስምንተኛ ክፍል ሶሻል ስተዲ ዩኒት 5 አፍሪካ ሲንስ ዘ 1500 የሚለውን እናያለን ማለት ነው። ያ አፍሪካ ከ1500 ጀምሮ ምን ትመስላለች፣ ምን አይነት ነገሮች ነበሩ፣ ምን ተደርጓል የሚለውን እናያለን። ተማሪዎች ለዚህ ቻናል አዲስ ከሆናችሁ ቻናላችን ሰብስክራይብ፣ ላይክ እና ሼር በማድረግ ሌሎች ቪዲዮዎችን ስንጭ እንዲደርሳችሁ አድርጉ። እንዲሁም ለጓደኞቻችሁ ሼር አድርጉ። ምንም አይነት ጥያቄ ወይም ኮሜንት ካላችሁ ቴሌግራም ቻናላችን ላይ @xy academy ብላችሁ ጆይን እያደረጋችሁ ጥያቄም ካላችሁ እዛ ላይ ኢንቦክስ አድርጉልን፣ እንመልስላችኋለን። እንዲሁም ምንም አይነት የምትጠይቁት ነገር ሌላ መረጃም ከፈለጋችሁ እታች ዲስክሪፕሽን ቦክስ ላይ ባስቀመጥነው ስልክ ቁጥር ብትደውሉልን እኛን ማግኘት የምትችሉ ይሆናል ማለት ነው። እስኪ ቀጥታ ክላሳችን እንጀምር። ኦኬ፣ በዚህ ቻፕተር ውስጥ 3 ኮንቴንቶች አሉ። የመጀመሪያው ስሌቨሪ ኤንድ ዘ ስሌቭ ትሬድ የሚለው ነው። ይህ ባሪያና የባሪያ ንግድ ምን ይመስል ነበር ከ1500 የሚለውን እናያለን። እቱ ላይ ደግሞ ኮሎኒያሊዝም ኢን አፍሪካ ማለት ቀኝ ግዛት በአፍሪካ ውስጥ ምን ይመስል ነበር ከ1500 ጀምሮ የሚለውን እናያለን። ሶስተኛ ላይ ደግሞ ኢንዲፔንደንት አፍሪካን ስቴትስ የአፍሪካ ግዛቶች ነፃነታቸው ኢንዲፔንደንት እንዴት ነው ኢንዲፔንደንት የሆኑት የሚለውን እናያለን ማለት ነው። ኦኬ፣ ለዛሬው ክላሳችን ስሌቨሪ የሚለውን እናያለን ማለት ነው። ለፓርት 1 ላይ ስሌቨሪ ኤንድ ዘ ስሌቭ ትሬድ ባሪያና የባሪያ ንግድ የሚባለውን ነገር እንዴ እስኪ ስሌቨሪ ምን ማለት ነው? የባሪያ የምንለውና ባሪያና የባሪያ ንግድ የምንለው ነገር ምንድን ነው? ስሌቨሪ ስሌቭ ማለት ምንድን ነው? ሂውማን ቢንግ ነው who is the property of another person ማለት ነው። ስሌቭ ማለት ባሪያ የምንለው የሰው ልጅ ነው፣ ሂውማን ቢንግ ነው። ነገር ግን is the property of another person የሌላ ሰው ምንድን ነው ማለት ነው? ፕሮፐርቲ ንብረት ነው ማለት ነው። እንደ ሌላ ሰው ንብረት ነው፣ እንደ ንብረት ነው የሚቆጠረው፣ እንደ ዕቃ ነው የሚቆጠረው ማለት ነው። ይህ ባሪያ ምን when Africans were captured, sold and shipped to the new world እነዚህ አፍሪካውያኖች ካፕቹርድ ሲያዙ ወይም ሲሸጡ ወይም ደግሞ ወደ አዲሱ አህጉር ወደ ኒው ወርልድ ሺፕድ ሲሆኑ ሲጓዙ they were enslaved for their entire lives. Their children also enslaved. እነሱ ምንድናቸው? እንደ ባሪያ፣ ልጆቻቸውም እንደ ባሪያ ነበር የሚታዩት በህይወታቸው ውስጥ። ስሌቭ ትሬድስ የባሪያ ንግድ ብንለውስ ነገር ምንድን ነው? ጀስት ላይክ ሌላ ነገር እንደሚገበያዩት ሁሉ ሰዎችን እንደ ባሪያ እንደ ንግድ ይገበያያቸው ነበር ማለት ነው። ስሌቭ ትሬድ is the capturing, ሴሊንግ ኤንድ ባይንግ ኦፍ ኢንስሌቭድ ፐርሰንስ ማለት ነው። በቃ ሰዎችን መያዝ መሸጥ እና መግዛት እንደ ሌሎች ጋር ያደርጉት ነበር በዛ ሰዓት ማለት ነው፣ በአፍሪካና በአውሮፓ ሀገራት መካከል ማለት ነው። ሌላው አክተርስ ኦፍ ስሌቭ ትሬድ ምንላቸው አሉ። አክተርስ ለስሌቭ ትሬድ ዋና አክተሮች ተዋናዮች ምን ነበሩ? ተዋናዮች ምንላቸው እነማን ነበሩ? አት ፈርስት the Portuguese and the Spanish were the main organizers of the trade ማለት ነው። መጀመሪያ አካባቢ ፖርቹጋልና ስፔኖች ይሄ ለትሬዱ ዋና አዘጋጆች ነበሩ ማለት ነው። ኦርጋናይዘሮች ነበሩ ማለት ነው። እነዚህ የሚያመቻቹት ነበሩ። ፈርስት ዋና አክተሮች ነበሩ ማለት ነው፣ ፖርቹጋልና ስፔኖች ማለት ነው። but by the second half of the 17th century በ17ኛው መቶ ክፍለ ዘመን አካባቢ በሁለተኛው አጋማሽ አካባቢ the countries of northwest Europe የሰሜን ምዕራብ ሀገራት ምን አሉ ነው ኢንቮልቭ አረጉ፣ ተሳተፉ፣ ተቀላቀሉ ነው የሚለው በምኑ ላይ? ባሪያ ንግድ ላይ ማለት ነው። during the 18th century በ18ኛው መቶ ክፍለ ዘመን አካባቢ ደግሞ 18ኛው ሴንቸሪ አካባቢ ብሪቴን was the foremost slave trading power alongside the French, Dutch, Portugal and Spanish እና እነዚህ በ18ኛው ሴንቸሪ አካባቢ ብሪቴን ከፈረንሳይ ጋር
ከደቾች ጋር ከፖርቹጋልስ ጋር እና ከስፓኒሽ ጋር በመሆን ዋናው አክተር ዋናው አቀጣጣይ ሆነች ነው የሚለን። ኦል ኦፍ ዘም ሃድ ኮሎኒስ ኢን ኒው ወርልድ ማለት ነው። እነዚህ የኒው ወርልድ የሚባለው የሩቅ ምስራቅ ወይም አፍሪካ አካባቢ ሁላቸውም ቀኝ ግዛት ነበራቸው፣ የገዟቸው አገራት ነበራቸው ማለት ነው። እነማን? እነ ብሪቴን፣ እነ ፍሬንች፣ እነ ደች፣ ፖርቹጋል እና ስፔኖች ማለት ነው። በአፍሪካዎች የኒው ወርልድ በሚሉት አካባቢ ምን ነበራቸው ማለት ነው? የቀኝ የገዙት አካባቢ ሀገር ነበራቸው ነው የሚለን። ዋና ዋና አክተሮቹ ስፔንና ፖርቹጋል ናቸው ብለናል። እስኪ ፖርቹጋልን እንይ። During the 14th and early 15th centuries, the plantation system for growing sugarcane had been developed in Mediterranean islands in southern Spain and Portugal ነው የሚለን። ምንድን ነው? በ14ኛውና በ15ኛው መቶ ክፍለ ዘመን መጀመሪያ አካባቢ ሹገርኬን የምንለው ነገር የሸንኮራ አገዳ በሚተከልበት ዘዴ በደቡብ ስፔንና ፖርቹጋል በሚገኙ በሜዲትራኒያን ደሴቶች ላይ በጣም በሰፊው ተዘርግቶ ነበር ነው የሚለን። ፕላንቴሽን ሲስተሙ ማለት ነው ሹገርኬን had been developed in Mediterranean islands ነው የሚለን። በሜዲትራኒያን አይስላንዶች በሳውዘርን ስፔን እና በፖርቹጋል አካባቢ በብዛት ዴቨሎፕ ሆነው ነበር የሚለን ሹገርኬን ማለት ነው። At the beginning, the slave labor for this plantation was drawn from North Africa and the slaves of Southern Russia ነው የሚለን። ስለዚህ መጀመሪያ ላይ ለእነዚህ እርሻዎች ለሹገርኬን ማለት ነው ለእነዚህ እርሻዎች የሚሰራው የባሪያ ጉልበት ስሌቭ ላበር የምንለው ማለት ነው ከሰሜን አፍሪካና ከደቡባዊ ራሽያ ባሪያዎችን ይወሰዱ ነበር ነው የሚለው። እዛ ይወሰዱ ነበር ነው የሚለው። ስፔን ደግሞ ስናይ ሁለተኛው አክተር ደግሞ ስፔን ናት። as Portuguese project traded with West Africa and south and eastern route to India, her neighbor Spain was opening up the transatlantic route to the Americans in the Caribbean ነው የሚለው። ምንድን ነው? የፖርቹጋል ፕሮጀክቶች ከአፍሪካውያን ጋር ሲገበያዩ እና ወደ ህንድ ምስራቃዊ መንገድ ሲጓዙ ወይም መጓዝ ይፈልጉ ጎረቤቷ ስፔን ወደ አሜሪካውያን እና ካሪቢያን የአትላንቲክ መስመር ምን ታረግ ነበር ነው የሚለን? ኦፕን ታረግ ነበር ነው የሚለን። ትከፍት ነበር ነው የሚለን። ማናት? ስፔን ማለት ነው። ምንድነው? የፖርቹጋል ፕሮጀክቶች ለአፍሪካውያን ጋር ሲገበያዩ እና ወደ ህንድ ምስራቃዊ መንገድ መጓዝ ሲፈልጉ ይቺ ስፔን ወደ አሜሪካውያንና ካሪቢያን የአትላንቲክ መስመር ለመሄድ ኦፕን ታረግ ነበር ነው የሚለን። የራሷን መንገዷን ክፍት ታረግ ነበር ነው የሚለን። ተሮችን ስናይ የመጀመሪያው ፖርቹጋል ነበረች፣ ሁለተኛው ስፔን እና ሌሎች አውሮፓ ሀገራትም ነበሩ። from the 1630s first the Dutch and then the French and England got involved in the rapid expansion of sugarcane, coffee, tobacco and cotton plantation in Brazil, in Caribbean islands and in the southern part of America ነው። ሌሎች አህጉራትን ስናይ ከ1630ዎቹ ጀምሮ በመጀመሪያ ደች ከዚያም ፈረንሳይ እና እንግሊዝ በብራዚል በካሪቢያን ደሴቶችና በደቡባዊ የአሜሪካ ክፍል እነዚህ ሹገርኬን የምንለው ሸንኮራ አገዳ፣ ኮፊ፣ የቡና፣ የትንባሆና የጥጥ እርሻዎችን በፍጥነት በማስፋፋት ላይ ተሳትፎ ነበራቸው ነው የሚለው። In the most of the 17th and 18th centuries, the number and the size of plantation were constantly expanding ነው የሚለው። በአብዛኛዎቹ በ17ኛውና በ18ኛው ክፍለ ዘመን የእጽዋቶች ቁጥርና መጠን በየጊዜ እየሰፋ ይሄድ ነበር ነው የሚለው። ኤክስፓንድ እየሆነ ይሄድ ነበር ነው የሚለው። This means that there was an ever greater demand for new slaves ማለት ነው። ይህም ደግሞ ምንድን ነው የሚያሳየው? ይህም ማለት የአዳዲስ ባሪያዎች ፍላጎት ከመቼውም ጊዜ በላይ የሹገርኬን፣ ኮፊ፣ ቶባኮ እነሱ ምርታቸው በጣም ስለተስፋፋ በጣም ኤክስፓንድ ስለሆኑ ባሪያዎች ቶሎ ወደዛ ኤክስፓንድ ይደረጉ ነበር ማለት ነው።
ሌላው ዘ ኦሪጂን ኦፍ ስሌቭ ነው። የባሪያ አመጣጥ ምንድን ነው የሚመስለው? ኦሪጂኑ እንዴት ነው? ምንድን ነው የሚመስለው የሚለው እኔ ዘ ፕላንቴሽን ኦነርስ ፈርስት ዩዝ ዘ ሎካል ኢንዲጂነስ አሜሪዲያንስ ፖፑሌሽን በት ዘይ ኩክሊ ዳይድ ኦፍ ዘ ሃርሽ ትሪትመንት ኦፍ ዘ ኮሎናይዘር ኤንድ አንፌር ኢሮፒያን ዲዚዝ ማለት ነው። አንፋሚሊያር ኢሮፒያን ዲዚዝ ምንድን ነው? የእጽዋት ባለቤቶች ነው የሚለው ፕላንቴሽን ኦነርስ የምንላቸው እነዚህ የእጽዋት ባለቤቶች በመጀመሪያ የአካባቢውን የአሜሪዲያን ተወላጆች ይጠቀሙ ነበር ማለት ነው። የአሜሪዲያን ተወላጆች ይጠቀሙ ነበር የአካባቢያቸውን ማለት ነው። ነገር ግን በት ዘይ ዌር ኪክሊ ዳይድ እነዛ የአሜሪዲያን ተወላጆች ቶሎ ይሞቱ ነበር ነው የሚለው። ነገር ግን በቅኝ ጊዜው ከባድ አያያዝና በማይታወቁ የአውሮፓ በሽታዎች በፍጥነት ይሞቱ ነበር እነዚህ አሜሪዲያንስ የምንላቸው ማለት ነው። ባይ ዘ ኢንድ ኦፍ ዘ ፈርስት ሴንቸሪ ኦፍ ኢሮፒያን ኮንታክት 90% or more of the American population of the Caribbean island had been wiped out ነው የሚለው ምንድን ነው? በአንደኛው መቶ ክፍለ ዘመን የአውሮፓ ግንኙነት መገባደጃ ላይ 90% ወይም ከዛ በላይ የሚሆነው የአሜሪዲያን ህዝብ በካሪቢያን ደሴቶች ተጠራርጎ ምንድነው ተወሰዱ ነው ወጡ ነው የሚለው ዊፕድ አውት ነው የሚለው had been wiped out ምክንያቱም እዛ አካባቢ በማይታወቁ በሽታዎች አንፋሚሊያር የሆኑ በሽታዎች ይሞቱ ነበር ነው የሚለው። ስለሚሞቱ ከዛ አካባቢ ዊፕድ አውት ሆኑ። The second alternatives were criminals and outcasts from Europe ነው የሚለው were transported to the Americas. In the early 16th century, their numbers were limited and they died not long, survive attacked by the tropical disease ነው የሚለው ምንድን ነው? ይሄ ሁለተኛው አማራጭ አድርገው የወሰዱት እነሱ በ16ኛው መቶ ክፍለ ዘመን መጀመሪያ ላይ ወደ አሜሪካ የተወሰዱ ወንጀለኞችና ከአውሮፓ የተባረሩ ሰዎች ነበሩ። ነገር ግን ቁጥራቸው ሊሚትድ ነበር ማለት ነው፣ በጣም አናሳ ነበሩ ነው የሚለው። እናም ደግሞ በትሮፒካል ዲዚዝ ሲጠቁ ብዙም አይቆዩም ነበር፣ ቶሎ ይሞቱ ነበር ነው የሚለው። ኤስድ ዊዝ ዚስ ፕሮብሌምስ እነዚህን ችግሮች ካዩ በኋላ the European colonizers of the Central and South America turned to Africa ነው የሚለው። ፊታቸውን ወደ አፍሪካ ዞሩ ነው የሚለው። ከነዚህም ችግሮች ጋር በተጋፈጡበት ወቅት የመካከለኛውና የደቡብ አሜሪካ የአውሮፓ ቀኝ ገዢዎች ለባሪያዎች ጉልበታቸውን ወደ አፍሪካ ዞሩ ነው የሚለው። ምክንያቱም ምንድነው ወደዛ የዞሩበት ምክንያት? because Africans had developed a certain level of immunity to some tropical diseases and also they had experience and skills in metalworking, mining and tropical agriculture ነው የሚለው። ምክንያቱም እነዚህ አፍሪካውያን ለአንዳንድ ሞቃታማ ወይም ደግሞ ትሮፒካል በሽታዎች በተወሰነ ደረጃ የመከላከል አቅም አላቸው ብለው ያምኑ ነበር። እነዛ አውሮፓያኖች ማለት ነው የመከላከል አቅም አዳብረዋል ብለው ያምኑ ነበር ማለት ነው። እንዲሁም ደግሞ በሜታል ወርኪንግ፣ በብረታ ብረት፣ በማይኒንግ፣ በማዕድናት እና በትሮፒካል አግሪካልቸር ኤክስፒሪየንስ አላቸው ብለው ያስቡ ነበር ማለት ነው። as a result the first African captives to be taken directly across the Atlantic Ocean and sold into slavery were transported in 1532 ነው። በዚህም ምክንያት የመጀመሪያዎቹ አፍሪካውያን ምርኮኞች በአትላንቲክ ውቅያኖስ ላይ በቀጥታ ተወስደው ለባርነት የተሸጡት በ1532 ዓመተ ምህረት ነበር ነው የሚለው። ፖለቲካል ኤንድ ኮሜርሻል ኢላይትስ ኦፍ አፍሪካ ዌር ዘ ሜን ኤጀንትስ ኦፍ ስሌቭ ትሬድ ኢን አፍሪካ ነው የሚለው። የአፍሪካ የፖለቲካ እና የንግድ ልሂቃን የሚባሉት ማለት ነው። በአፍሪካ ውስጥ ለባሪያ ንግድ ዋና ኤጀንቶች ወይም ወኪሎች ነበሩ ነው የሚለው። እነዚህ ፖለቲካል እና ኮሜርሻል ኢላይትስ የሚባሉት ማለት ነው። but they rarely sold peoples from their own society except unwanted criminals and outcasts. ነገር ግን እነዚህ ያልተፈለጉ ወንጀለኞች እና የተገለሉ ሰዎች ካልሆነ በስተቀር
ከራሳቸው ማህበረሰብ የመጡ ሰዎችን የመሸጡ እንትን ብዙም እድል አልነበራቸውም ነው የሚል ፖለቲካልና ኮሜርሻል ኢላይትስ ምንላቸው ማለት ነው። ነገር ግን ኦን ዘ አዘር ሃንድ በሌላ በኩል ስሞል ሶሳይቲስ ዘ ዊክ ስቴትስ ኤንድ ስቴትለስ ቪሌጅ ኮሚኒቲስ ዘ ኔይበር ኦፍ ዘ ላርጅ ኤክስፓንዲንግ ስቴትስ አንደርትድሊ ሰፈርድ ግሬትሊ ነው የሚለን። ምንድን ነው ኦን ዘ አዘር ሃንድ በሌላ በኩል ትናንሽ ማህበረሰቦች፣ ደካማ ግዛቶችና አጋር አልባ የመንደር ማህበረሰቦች የትልልቅ ጎረቤት ግዛቶች መስፋፋት ከፍተኛ ስቃይ ይደርስባቸው ነበር ነው የሚለን። ኦልቱጌዘር ዜር ላንድ ዌር ቴክን ኦቨር ባይ ዘ አዘር ሞር ፓወርፉል ኔይበር። እናም ደግሞ መሬታቸው በሌሎች ሀያላን ጎረቤቶች ይወሰድባቸው እንደነበር ነው የሚያሳየን ማለት። ፎረስት ስቴት ኦፍ ቤኒን፣ ዘ ሃይላንድስ ኦፍ ሴራሊዮን፣ ጊኒ፣ ሴሶፎዮ፣ ዌስተርን ናይጄሪያ፣ አሻንቲ፣ አንጎላ ኤንድ ኮንጎ ዌር ስሌቭ ኤሪያስ ኦፍ አፍሪካስ ነው የሚለን። ስለዚህም የጫካው ቤኒን የሚባለው ፎረስት ስቴት ኦፍ ቤኒን የሚባለው የቤኒን ግዛት፣ የሴራሊዮን ደጋማ ቦታዎች፣ የጊኒ ግዛቶች ኦዩ የሚባለው፣ ምዕራብ ናይጄሪያ፣ አሻንቲ፣ አንጎላ እና ኮንጎ የአፍሪካ የባሪያ አካባቢዎች እንደነበሩ ነው የሚናገረው ማለት ነው የሚነግረን እና የሚያሳየን። ጀነራሊ ኢት ቫሪድ ፍሮም ዋን ሪጅን ቱ አናዘር በት ኦል ኤሪያ ኦፍ ዌስተርን ሰብሳሃራን አፍሪካ ዌር ሲሪየስሊ አፌክትድ ዲዩሪንግ 17th and 18th ሴንቸሪስ ነው የሚለን። በአጠቃላይ ከአንዱ ክልል ወደ ሌላው ሪጅን ይለያየ ነበር ይሄ የባሪያ ንግዱ ማለት ነው። ነገር ግን በ17ኛውና በ18ኛው መቶ ክፍለ ዘመን ሁሉም የምዕራብ ሰብሳሃራን አፍሪካ አካባቢዎች በከፍተኛ ሁኔታ ተጎድተዋል። በጣም እንደተጎዱ ነው የሚያሳየው ማለት ነው። By the rapid expansion of slave exports in the 18th century, every part of the Atlantic coastline from Senegal to southern Angola got involved in human traffic ነው የሚለን ማለት ነው። በ18ኛው መቶ ክፍለ ዘመን የባሪያ ንግድ በፍጥነት በመስፋፋቱ ከአትላንቲክ የባህር ዳርቻ ከሴኔጋል እስከ ደቡብ አንጎላ ድረስ ያለው እያንዳንዱ ክፍል በህገወጥ የሰዎች ዝውውር ውስጥ ተሰማርተው ነበር ነው የሚለን። The greatest concentration of European trading forces were along the so-called Gold Coast, the coastline of the modern state of Ghana ወይም ደግሞ ስሌቭ ኮስት የምንለው the western coast of modern Nigeria and Angola ነው የሚለን ማለት ነው። ምንድነው የአውሮፓ የንግድ ምሽግ ትልቁ ትኩረት ጎልድ ኮስት እየተባለ በሚጠራው አካባቢ በዘመናዊቷ የጋና ግዛት የባህር ዳርቻ ወይም ስሌቭ ኮስት የአሁኗ ናይጄሪያ ምዕራባዊ የባህር ዳርቻ እና አንጎላ ነበሩ ማለት ነው። እነዚህ ነበሩ ማለት ነው። ኦኬ ተማሪዎች ዛሬውን ክላሳችን እዚህ ላይ እንጨርሳለን። ኔክስት በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።